Oo. Oo. አቶ ማተቤን በመጀመሪያ በኮሚቴው ስም ለሰጠን ስጦታ በጣም እናመሰግናለን። ይሄ ክብር ያለው ጥሩ ስጦታ ሰጠን። እናም ደግሞ አሁን ባለበት አምስተኛ ልጁ ስጦታውን በጾታው ብዙ ይሆን አምስተኛ ልጁ ወልዶ ሰጠን። ስለዚህ ይሄንን ግለሰብ ከግል ከውጭ ነበር መቀበል የነበረብን፣ ግን አጋጣሚ ፕሮግራም አራቱም ልጆቹ እዚህ ጋር እንዲኖሩ እንፈልግ ነበር፣ አልደረሱልንም በትራንስፖርት ችግር ምክንያት። ስለዚህ እሱን ሁላችንም ያሰባሰበን እዚህ ጋር ይህን ስጦታ ለሰጠን ለማክበር አንዴ ተነስተን በጭብጨባ እንኳን ለዚያ ወደ አንድ ነ ኩዳድ እንግዲህ በአድቨርታይዝመንት ላይ ሲነገር ሰምታችኋል። እኔ በአጋጣሚ ከአንድ ከአራት ከአምስት ቀን በፊት መጽሐፏን አግኝቼ ለማንበብ ድሉን አግኝቼ ጨርሻታለሁ። በመተንፈስ በሚያቅተኝ መልኩ ይዛኝ ማለት ነው። እና እንደዚህ ገምጋሚዎቹ የጻፉትን መጀመሪያ ካገኘ ነገር እና ሚዲያ ላይ ያለውን ነገር ሲሰማ እነዚህ ሰዎች እንዴት እንደዚህ አሉ ብዬ ነበር። ግን ከዛም በላይ ማለት ነበረባቸው። እና ስለዚህ አቶ ማተቤ አሁንም በማህበረሰባችን ውስጥ የተደበቀ ወጥቶ ማይታይ ስደት የሚደብቀው ብዙ ሀብት ያለን ሰዎች እዚህ ውስጥ እንዳለን እያመላከተ ነው። ኦስሎ ኖርዌይ ደጋግሞ እየሰጠን ነው። ከዚህ በፊት የሰጡ ሰዎችም እየሰሩ ያሉ ይኖራሉ ብለን እናስባለን። አቶ ማተቤ ደግሞ አሁን ይሄንን አምስተኛውን ሰጥቶናል። እንግዲህ ቀጥሎ ደግሞ የሚያመጣውን አናውቅም። እንግዲህ በኮሚቴው ስም እኛ በጣም ደስ እንዳለን እንገልጻለን። ፕሮግራማችንን ለመጥቀስ ያህል ቦታ ቦታችንን የሚያዝ ፕላን ነበረ፣ ቦታችንን ይዘናል። ይሄ በኖርዌይ ለምንገኝ ለእኛ ትልቁ መሰባሰቢያችን የኢትዮጵያ ኮሚኒቲ ነው። የኢትዮጵያ ኮሚኒቲ ደግሞ በዚህ ስጦታ በጣም የተደሰተ ነው። ስለዚህ የኮሚኒቲያችንም አንጋፋ አባል የሆነው ወንድማችን ይህን መጽሐፍ ጽፎ ያሰጠን። ስለዚህ በመጀመሪያ የኢትዮጵያ ኮሚኒቲ ሊቀመንበር እዚህ ቦታ በመገኘት የደስታቸውን መግለጫ ከመግለጻቸው በፊት ይሄንን በኮሚኒቲ በእኛ በሁላችንም ስም ከፍተው መጽሐፉን መልቀው ንግግር ያደርጉልናል። በዛ በመቀጠል ቀጥታ ወደን የምንሄደው ይህንን መጽሐፍ የገመገሙ ሰዎች አሉ። እነዚህ ሰዎች እዚህ ቀርበው በተራ በሚሰጣቸው ሰዓት ግምገማቸውን ያስቀምጣሉ። ሻይ ቡና መርሃ ግብር አለን። ከዚህም ቀጥሎ ውይይት ይኖረናል። ውይይቱ ሁሉንም የሚዳስስ ይሆናል። በተቻለ መጠን ለፖይንት በደንብ ገምግመን ተወያይተን አስከትለን እንኳን ደስ ያለ ያለው ወንድማችንን ቀርቦ ደግሞ ከግምገማው ውጤት የተሰማውን ነገር እንዲያካፍለን ጊዜ ይሰጠዋል ማለት ነው። የማጠቃለያ ንግግር ከሚመሩ ከኮሚቴው ከአዘጋጅ ኮሚቴው ተነግሮ መርሃ ግብሩ ይጠናቀቃል ማለት ነው። እንግዲህ ወደ ኢትዮጵያ ኮሚኒቲ ሰብሳቢያችን ከመሄዳችን በፊት እንደው ምንድነው ፍቅር የሚሰማ ሲሉ እንደ ኮሚቴው ሳይሆን እንደው በግሌ መጽሐፍን ካየሁት እንደው ገምጋሚዎቹ በኋላ የሚሉት ነገር ቢኖርም ይሄ መጽሐፍ ታሪክን፣ ማንነትን፣ ጭካኔን፣ ደስታን፣ እምነትን፣ በጋራ መቆምን፣ ለዓላማ መጽናትን፣ የቤተሰብ ፍቅርን፣ ለቤተሰብ መስዋዕትነትን፣
እንደገና ደግሞ ማናቀው በግሌ ማላቀውን ኢትዮጵያን በስዕል መልክ ቦታና ጊዜ እንደይቶ አስቀምጦ አገራችንን ባህላችንን ወደኋላ ወስዶ የሚያሳይ የታሪክ ይዘት ያለው ሀገራችን ኢትዮጵያ ቀደምት ምን እንደነበረች እስካለንበት ድረስ እንዴት እንደመጣች በተወሰነ ደረጃ የሚያሳይ እያያዘን ሰሜኑ ይዞ ወደ ምስራቁ ወስዶን አዋቅቶን ከሶማሌ ጋር መልሶ ሰሜን አምጥቶን አሰባስቦ ፍቅርን፣ ልዩነትን፣ አንድነትን አወሳስቦ አጨራረሱም በጣም ደራሲው በሩሩነቱ አድንቄዋለሁ። አሳምሮ ነው የጨረሰው። ብዙ ጊዜ ትንፋሽ ሰጥቶኛል፣ ብዙ ጊዜ እንባ እውነቴን ነው የምላቸው እንባም ይዞኛል። እና እንደዚህ አይነት ሀብት ውስጣችን መኖሩ አስደስቶኛል። ስለዚህ ገምጋሚዎቹ በኋላ የበለጠ የሚሉት ነገር ይኖራል። እነሱ ቴክኒካል ነገሩን ወዘተ ሊመለከቱ ይችላሉ። ብዙም እናንተ የምትሉ ነገር አለ። እኔ ግን በራሴ በዚህ አጭር ጊዜ ውስጥ ማንበብ እንድችል ያደረገኝ ጥሩ ይዘት ያለው መጽሐፍ ነው። በቀጣይነትም አይ ቲንክ የበለጠ ሀብቱን ጊዜውን ተጠቅሞ የሰጠውን ሀብት ደግሞ ብዙ ነገር ሊያደርግልን የሚችል ወንድማችን ነው ብዬ እላለሁ። እግዚአብሔር አምላክ እድሜ ጤና ሰጥቶ እንዲሰራ ያድርግልን። የኢትዮጵያ ኮሚኒቲ ሰብሳቢያችንን ወደዚህ ወደ መድረክ እጋብዛለሁ። ኮሚኒቲ ሰብሳቢ ወይ ይባል እንደ ማህበረሰብ እንኳን ደስ አለ። አቶ ማተቤ እንኳን ደስ አለ። ሰው ባለቤቱ ስታረግዝ መቼ ትወልድ ይሆን? ምን አይነት ልጅ ትወልድ ይሆን? ማንን ይመስል ይሆን? እንዴት ነው ያለ ይጨነቃል። እና አንተም ይህንን መጽሐፍ ስትጽፍ እንዳንድ እርጉዝ ነበር ይሄ መጽሐፍ ተጽፎ ሲያልቅ ነው ምን ይመስል ይሆን? በእውነት እኔ ማለት የፈለኩትን ይገልጽ ሆኖ ወይ ብለህ አንድ ወደፊት አንድ ወደኋላ እያልክ ይህንን ነገር አይተኸዋል። እና በእውነትም ጥሩ ልጅ ወልደሃል። እኛ እንደ ማህበረሰብ ኖርዌይ የምንኖር ሰዎች በጣም እድለኞች ነን። የተደበቁ ብዙ ችሎታዎች በእኛ ውስጥ አሉ። በየአመቱ እንደ እድል ሆኖ የምናስመርቃቸው ብዙ መጽሐፎች አሉ። ለዚህ ደግሞ በኖርዌይ ውስጥ የምንኖር ሰዎች በጣም ደስታ ሊሰማን ይገባል። በተለይ ደግሞ መጽሐፍ ስንጽፍ ያልተጻፉ ያልተተረኩ ብዙ ታሪኮች አሉ። እኛ ኢትዮጵያውያን እንዳለመታደል ሆኖ ታሪካችን ተጽፎ ባለመቆየቱ ኩራታችንን በማስረጃ መግለጽ አንችልም። አሁን ግን እግዚአብሔር ይመስገን ለሚጽፉ ሰዎች ታሪካችን ለልጆቻችን ለልጅ ልጆቻችን ይተርፋል። ለዚህ ደግሞ በጣም ደስተኞች ነን። እና ዛሬ ይሄንን ማህበረሰብ ወክዬ በዚህ ቦታ በመገኘቴና ይሄንን የክብር ነገር መክፈት በመቻሌ በጣም ክብር ይሰማኛል። እግዚአብሔርን በጣም አመሰግናለሁ። አቶ ማተቤም ሆነ ሌሎቹ ካሁን በፊት እንደዚሁ መጽሐፍ ያስረከባችሁ ሰዎች ይሄ የመጀመሪያው እንጂ የመጨረሻ አይመስለኝም። ብዙ በአእምሯችሁ ውስጥ ያለ ነገር አለ። ይሄንን ነገር ስትሰሩ አገራችሁን ጠብቃችሁ እንዳለፋችሁ ነው የምቆጥረው። ምክንያቱም ልጆቻችን የልጅ ልጆቻችን ማንነታቸውን አውቀው እንዲቀጥሉ አድርጋችኋቸዋል ማለት ነው። እና ለዚህ ትልቅ ክብር ሊሰማችሁ ይገባል። እና ወደፊትም ትጽፋላችሁ ብዬ አስባለሁኝ። እግዚአብሔር ይስጥልን። አቶ ማተቤ በጣም እናመሰግናለን። ይሄንን እንቁ የሆነ
መጽሐፍ ስላበረከትክልን አመሰግናለሁ። በጣም የኮሚኒቲያችን ሰብሳቢ ወይዘሮ ዱፋንን በጣም እናመሰግናለን። ደራሲው ሁዳድን በብዙ መልኩ ገልጿታል። ከመግቢያው ጀምሮ ውስጡም ገብቶ ሁዳድ ማናት ምንድናት እኔ ዲፋይን ሲደረግ ምናምን ሁዳድን እንደው እኔ በማውቀው ሳይሆን እሱ ደግሞ አሳምራት እንደው ምን አይነት ቦታ ናት የሚለውን ነገር እንደው መሀል ላይ ሲገልጻት ምን ብሎ ባይዘወይ ደራሲው የግጥም ችሎታውን ያው አክቹዋሊ በማህበረሰባችን ውስጥ ደጋግሞ ሲገጥም ሲጽፍ እንዲሁም በሚዲያ በአንዳንድ ማህበራዊ ገጾች ሲገጥም እናውቀዋለን። እና ይሄ መጽሐፍ ደግሞ ሲጽፈው ውስጡን እንደው ለቀቅ አድርጎ ጽሑፉን አለቀ እንትናላለው መሀል ላይ ሲያዝናናን የግጥም አባዜውንም እያመጣ እየሰካካ በግጥምም ነገሮችን እየገለጸ ነበር። እና ሁዳድን መስክ ሁዳድን እንደ አንድ መስክ ሲገልጻት ምን አለ የት ቦታዋን ሲገልጻት ማለት ነው ጎጃም የምትባል ሀገረ ገነት ግጥም አርጋት አጥቃ በአባይ መቀነት ትመግበናለች ማር ቅቤ ወተት አፈሯ ወርቅ ነው መሬቷ ለምለም ታይታ ትጠገብ ውቢቷ ጎጃም እየተባለ የሚዘፈንላት ጎጃም ክፍለ ሀገር በቆላ ደጋ ዳሞት አውራጃ እያለ ይወስደናል ወደ ቦታው ወደ መንደሩ። እንግዲህ እንዲህ እያደረገ ደራሲው ሁዳድን ከስያሜዋ ጀምሮ እየገለጸ ታሪኩን በሚገርም መልኩ ገልጿታል። እኔ እንዲሁም አንዳንድ ጊዜ እንደዚህ አይነት ሆሊውድ ፊልም አደረገው እኮ ገደለ አነሳ አመጣ እያልኩኝ በሚገርም መንገድ አልደወልኩለትም፣ ግን ደውዬ እንደዛ አለዋለሁ እያልኩ ነበር። እና በጣም በሚያስገርም ሁኔታ የተቀናበሩ አገራዊ የሆኑ ባህላችንን ያሳየ ይዘት ያለው መጽሐፍ በመሆኑ አሁንም በማህበረሰባችን በኮሚኒቲያችን ስም እንዲሁም ደግሞ ይህንን እዚህ ቦታ ላይ ተገኝቶ አንተንና ስራህን ሊያከብር ጊዜውን ሰዓቱን ሰውቶ እዚህ ቦታ ላይ የተገኘ ማህበረሰብ ስም አመሰግናለሁ። ቅድም ስገልጽ ልጆቹን ሳመጣ ታላላቆቹ እዚህ ቦታ ላይ ሊገኙ ብዬ ነበር እና ታላላቅ ልጆች እዚህ ቦታ ላይ አልነበሩም፣ ብቻውን ነበር ወጥቶ የተቀምጠው። ታላላቅ ልጆቹ መጥተዋል። ታናሽየው እንግዲህ አላቅም ከዚህ በኋላ የሚወለደው ማን እንደሆነ አላቅም፣ ግን ለጊዜው ይሄ አምስተኛው ልጁን ሰጥቶናል ብዬ ነገር ያለው እና እናንተንም እንኳን ለአባታችሁ የደስታ ቀን በሰላም በጤና ደረሳችሁ ይላለ። ቀጥሎ ያለ መርሃ ግብር ቀጥታ የገምጋሚዎቹ ስራ ይሆናል። ይህንንም መጀመሪያ ዶክተር ሙላለም ወደ መድረክ መጥቶ ይህንን የራሱን አተሳሳትኩ ብዬ አስባለሁ። ዶክተር ሙላለም፣ ዶክተር ተክሎ፣ አቶ ይበልጣል ሶስታችሁም እዚህ ቦታ ላይ መጥታችሁ ቦታችሁን ብትይዙ ደስ ይለናል። ለእነዚህም ገምጋሚዎች ጊዜያቸው ሰዓታቸው ሰጥተው ይህንን ነገር ለእኛ ለማሳየት በመምጣታቸው እናመሰግናቸው ይገባል። በኮሚቴው ስም እኛ በጣም እናመሰግናለን እዚህ ስለተገኛችሁልን። እናንተም ደግሞ በጭብጨባ አንድ ጊዜ ብታመሰግኑ። ዶክተር ሙላለም ይጀምረውና ወደ አቶ ይበልጣል ይሄዳል። ከዛ በኋላ ዶክተር ተክሉ ያሳድገዋል። እንደዛ አድርጎ ግምገማውን እንጨርሳለን። ስለዚህ አሁን ወደ ዶክተር ሙላለም እንሄዳለን። እሺ፣ በጣም አመሰግናለሁ። መጽሐፍ ግምገማ የሚለው ነገር ትንሽ ከበድ ይላል። የእንደግነቱ ያው እነ ዶክተር ተክሎ አሉ ባለሙያዎቹ፣ እነሱ ያሳርጉታል። እ
እኔ ብዙ ጊዜ አልሰጠሁትም። ዋናው ያው መጽሐፍ መገምገም ሙያ የሚጠይቅ ነገር ነው። ስለዚህ በጣም ተቀለል ባሉ ጉዳዮች ላይ ነው የማተኩረው። መጽሐፉን በአጋጣሚ ከህትመት በፊት የማየት ድል አጋጥሞኝ ነበረ እና በጣም በሚገርም ሁኔታ እንደዚህ አይነት ኢንፋክት ታሪክ ከመስ ትንሽ መሰረት ያለውና ነገር ቢሆንም ልቦለድ ታሪክ ካነበብ ቆይቻለሁ። በጣም ከመመሰጥ የተነሳ ቀናቶች ነው ሰሩብኝ ለነገሩ ኢንፋክት ባንድ ጊዜ ለመጨረስ አልቻልኩም ነበር። ግን በጣም ተመስጬ እንቅልፍም እና ሌላም ስራ ለመስራት የነበረኝ ፍላጎት እስከሚቀንስ ድረስ በጣም በጉጉት አንብቤ ጨርሻለሁ እና የተወሰነ ኮሜንት ለመስጠት ሞክሬያለሁ። አቶ አተቤል ትንሽ ጸሐፊውን ማስተዋወቅ ኢምፖርታንት ይመስለኛል። በመጠኑ አውቀዋለሁ እና አቶ አተቤ እዚህ መካከላችን ልጆች አሉት። የብዙ ልጆች አባት ነው። አብዛኛዎቹ መካከላችን አሉ። አቶ አተቤ በጣም የተለያየ ልምድ ያለው በተለያየ የአኗኗር ስልት የአኗኗር አካባቢ ያለፈ ወንድማችን ነው። አይ ቲንክ ገጠሪቷ ኢትዮጵያ ውስጥ ተወልዶ በገጠሪቱ ኢትዮጵያ የሚከናወነው ማንኛውም ነገር በትክክል የተከታተለ ባህሉን ወጉን በተለይ የተወለደበትን አካባቢ በትክክል የሚያውቅ ደስታም መከራም ሀዘንም የተፈራረቁበት እና በተግባር አይ ቲንክ እዛ መጽሐፍ ላይ በብዛት የሚንጸባረቀውን ትዕይንት በአብዛኛው ያለፈበት ግለሰብ ነው። ከዛም ወደ ከተማ ከመጣ በኋላ በመንግስት ስራ በግል ስራ ተሰማርቷል። ከህብረተሰቡ ጋር በተለያየ መልኩ ተዋውቋል እና ኢትዮጵያን አብዛኛው ራሱ ውስጥ አብሮ በመሆን ተዋናይ በመሆን ያካበተው ልምድ ቀላል አይደለም። እዛም ነው በዚህ መጽሐፍ ውስጥ በጣም የሚገርም ሁኔታ ብዙ ነገሮችን እሱ ነው የነበረባቸው ስለነበሩ በትክክል ያስቀመጣቸውና ለብዙ አንባቢዎችን ማራኪ እንዲሆን አድርጎ ያቀረበው እና አቶ አተቤን እስከማቀው ድረስ እንደ ብዙዎቻችን የከፍተኛ ትምህርት እድል አላገኘም። ብዙዎቻችን ጽሁፍ መጽሐፍ ሲባል ምናልባት ከከፍተኛ ትምህርት ጋር የምናያይዘው ልንኖር እንችላለን። ይህንን ነው እንግዲህ አይደል ነው ከዚህ በፊት ባክ ጸሐፊዎች አሉ ጽፈዋል። ይህንን በተለይ ባለንበት ወቅት የሰበረ ወንድማችን ነው። በጣም ጀግና ነው። ሪሊ በብዙ ነገሮች በድፍረት በጀግንነት እንደሚንቀሳቀሰው ሁሉ በዚህም መስክ ያለውን ችሎታ በድፍረት አሳይቶናል። ለብዙዎቻችን በጣም ከፍተኛ ሞራል የሚሰጥ እና ትልቅም ነገር ነው ያደረገ ብዬ ገምታል። ሁዳድ እንደተገለጸ ብዙ ነገሮች እናያለን። ታን የተገለጸበት እዛ ውስጥ ጥላቻ፣ እልህና በቀል የሚሉ የሚባሉ ነገሮች በአንድ ቤተሰብ ውስጥ ለ18 ተከታታይ ዓመታት ሳያቋርጡ ተስተናግደዋል። በአቶ ውቤ ልጆች አማካኝነት 18 ዓመት ሙሉ በቀል እልህ የተቀላቀለበት ወኔ የተቀላቀለበት ትግል አድርገው አላማቸውን ከግብ አድርሰዋል። ጥላቻ ምን እንደሆነ እልህና በቀል ምን ማለት እንደሆነ በተግባር አንጸባርቀዋል። መከራና ጽናት በስፋት ተንጸባርቋል። ጥሩ ዘር የምትባል
የአቶ ሙሄ ልጅ እናትና አባቷን አያቷን በአንድ ጊዜ በሞት አጣች። ከዛም ሁለት ወንድሞቿ በስደት ወይም በሽፍትነት ተለዩዋል። መጨረሻ ላይ የአንድ የአራት ወር ህፃን ይዛ 18 ዓመት ሙሉ የታገቱ ምንም አይነት ነገር ሳይበግራት ይህንን ውጣ ውረድ በጽናት አስተናግዳለች እና መጨረሻ እንደምታስበው ነገር ደርሳለች። መጽሐፉ የሀገር ፍቅር ጀግንነትና ወኔ በትክክል የሚንጸባረቁበት መጽሐፍ ነው። ገበያውና ቁምላቸው የአባታቸውን ደም ለመመለስ በሚያደርጉት መፍጨርጨር በአጋጣሚ ራሳቸውንም ከጠላት ለመከላከል ወደ ኢትዮጵያ መከላከያ ሰራዊት ከተቀላቀሉ በኋላ ሀገር ፍቅር ማለት ምን ማለት እንደሆነ፣ ጀግንነት ማለት ምን ማለት እንደሆነ በተግባር ያሳዩ ራሳቸውን ለከፍተኛ ትምህርት አብቅተው የአዛዥነትን ቦታ ይዘው ሀገር ማለት ምን ማለት እንደሆነ ኢትዮጵያን በተለይ ከቀሩ ከሶማሌ ጋር በማወዳደር ይሄ ነገር በኢትዮጵያ ምድር ሶማሌ የምትባል ሀገር በምንም ተአምር ጦርነት ማወጅ እና ህዝቧን ላስከፊ ሁኔታ መዳረግ እንደሌለባት ራሳቸውን ግንዛቤ ከማግኘት አልፈው የሚያዝዙትን ሰራዊት በማንቃት በማደራጀት በኩል የሚያደርጉት አስተዋጽኦ በጣም በጣም ከፍተኛ ነበር እና ሀገር መውደድ ማለት ወይም በወኔ መዋጋት ማለት ጀግንነት ማለት ምን ማለት እንደሆነ በትክክል የተገለጸበትን ገጸ ባህሪ ተጫውተዋል። ሌላው በዚህ ጽሑፍ ውስጥ በከፍተኛ ደረጃ የተንጸባረቀው ፍቅር ማለት ነው። ፍቅርም ተስተናግዶበታል። አንደኛው ከሸፈቱት ወይም ከተሰደዱት የአቶ ውቤ ልጆች መካከል ገበያው ከድጃ ከምትባል በሃይማኖት ከሱ ሃይማኖት የተለየ የሆነች ወጣት አፍቅሮ ነበር። ከዛ በኋላም ደግሞ ሐኪሟ የነበረችውን ዶክተር ይመኝሻልን በፍቅር መስህብ ስቦ የትዳር ጓደኛው ለማድረግ የሄደበት ውጣ ውረድ ያስተናገዱት ውስብስብ ታሪክ ፍቅር ምን ማለት እንደሆነ በትክክል ይገልጻል። ቁምላቸው በሌላ በኩል ግባ በሉት በመባል የምትታወቅ እብድ ሆና የምትጫወቅ ወይም ደግሞ እውነተኛ ስሟ ፍሬ ወይኒ የምትባል ኤርትራዊ ጋር ፍቅር ውስጥ ገብቶ መጨረሻ ኩዳድ ድረስ በእግሯ እንድትመጣ እና እዛ ተቀላቅሎ አብረው ህይወታቸውን እንዲገፉ በማድረግ አትሊስት ፍቅር ምን ያህል ከፍተኛ የሆነ ሚና እንደሚጫወት ምን አይነት ትስስር እንደሚፈጥር ለማሳየት ሞክሯል፣ በሚገባ ማንጸባርቋል። ሌላው በዚህ መጽሐፍ ውስጥ የተንጸባረቀው ህይወትና ስኬት ሁልጊዜ የውጣ ውረድና የትግል ውጤቶች መሆናቸውን አሳይቷል። ገበያው ውቤን ሻለቃ አንተነህ ታምሩ፣ ቁምላቸው ውቤን ደግሞ ሻምበል ደመላሽ ቅሩ የሚል ስያሜ በመስጠት እነኚህ ሁለት ወንድማማቾች የአባታቸውን ደም ለመመለስ ከቤታቸው ሲወጡ ምንም ነገር ያልነበራቸው የቆሎ ተማሪ ሆነው መንገድ ላይ ብዙ ችግር ደርሶባቸው አንደኛው እንዳውም በአዞ ተወስዶ ከአዞ አፍ አምልጦ በሰራዊቱ ውስጥ ከፍተኛ ማዕረግ አግኝተው አዛዥ ሆነው ኢትዮጵያ እንዲታደጉ በመጨረሻም ደግሞ የወጡበትንም ዓላማ ከእግዚአብሔር ጋር ፍጻሜ እንዲያደርሱ
ሆነዋል። ስለዚህ ጽሁፉ በሚገባ ህይወታችንን ስንኖር እና አንድ ስኬትም ስንፈልግ ምን ያህል መታገል ምን ያህል ውጣ ውረድ እንደሚያስፈልግና ምን ያህል መከራም ደግሞ ሊደርስብን እንደሚችል ለዛ መሸነፍ እንደሌለብን የሚያሳይ ትረካ ነው የቀረበው በዚህ መጽሐፍ ላይ። ሌላው በዚህ መጽሐፍ ላይ ክብርን ማስጠበቅ ወይም ዲግኒቲ የምንለው ምን ማለት እንደሆነ በትክክል ተጽፏል። አንዳንዶች ለክብራችን ለስብዕናችን ምን ማድረግ እንዳለብን ገንዘብ ወይም ደግሞ ህይወታችንን አሳልፈን መስጠት ክብራችንን ከማስጠበቅ የበለጠ እንደማለት ለክብሬ ከመነካ በሞት ሻለኝ ክብሬ ከመነካ ወይም ስብዕናዬ ከመነካ ንብረቴም ሀብቴም ይወሰድ ይሻላል ደሃ ብሆን ይሻላል የሚል በትክክል ይሄንን ምን ማለት እንደሆነ በትክክል አሳይቷል። በአንድ ወቅት ታሪኩ የሚተርከው አንድ በመንግስት ስራ ከፍተኛ ደረጃ ላይ ያሉ ግለሰብ ከብቶቻቸው ሌባ ወሰደባቸው። ሌባ ሲወስድባቸው እነኚህ ከብቶች እንዴት ከኔ ቤት በድፍረት አንድ ሌባ መጥቶ ከብቶቼን እንዴት ይወስድብኛል ብለው አቶ ወቤን ላኳቸው። አቶ ወቤ እነኛን ከብቶች አስመለሱ። ታሪኩ በጣም ጅል ከተመለሱ በኋላ ከብት የተወሰደባቸው ሰው ያሉት ምንድነው? እንኳን ሌባ በላበት አልተባለና ከሰው መወለድን ለዛው ከጀግና ሶስት ወሰን አወቀልኝ እኔም ያየሁትን ሁሉ አንተ ተሆን ከብቶችን የሰረክ ይያል በመጥራተር በኩናኔ በመዳን እነተኛውን ጥላቴን አወቁ እንጂ መንግስት ወፍራም ደሞ ስለሚከፍለኝ ሀብታም ነው ከብቶቹን ላንተ ሰጥቻለሁ ወንድሜ አልወስዳቸው ድሮንም አንተ ያለህ እንዴት ልደፈር ብዬ እንጂ ሀብታጥቻ አይደለም ይላል ሰው። ይሄ ለክብራቸው ምን ያህል ይጨነቁ እንደነበረ ያንጸባረቁ። አቶ ወቤም በጨራሽ እኔ ሙሉ ሀብት ያለኝ ሰው ነኝ አንተን ከብቶች አልወስድም ብሎ ከብቶቻቸው መለሰላቸው። ናሄን ክብራችንን ዲግኒቲያችንን ወሰናችንን የማስከበር የሚያክል ለቁም ነገር እንደሌለ የሚያሳይ ክንውን ነው። ሌላው ክብር ለራሳችን መደፈር ትክክል አለመሆኑ በምንም ታምር ከዛ የሚበልጥ ነገር አለመሆኑ ጥሩ ዘራ የተባለችው የነኚህ የሸፈቱትም ማተበር ልጆች እህት በትክክል አሳይታለች። ጥሩ ዘር መጨረሻ በአራት ወሩ ተረክበው ያሳደገችውን ወንድሟን አስራ ስምንት ዓመት መሰለኝ ደርሶ ሲዳር አንድ ሚስቴር ነበር። ይህ ሁሉ ታሪክ አያውቅም ነበር። ወላጆቹ በሰው ገደላቸው እሱ የእሷ ልጅ እንዳልሆነ እሷ እንዳሳደገችው እሷ በችግር ውስጥ እንዳለች አባታቸውን የገደለው ግለሰብ አሁንም እዛ አካባቢ እንደሚኖር ፈጽሞ አያውቅም ነበር 18 ዓመት እስከሞላው ድረስ። እና ልትድረው ሰርግ ተዘጋጀ። በዛ ሰርግ ማታ ለወንድሟ አንድ ታሪክ መንገር ነበር። ይሄን ታሪክ እሷ ልጅ እንዳልሆነ ወንድሟ እንደሆነ እና እናትና አባቶቻቸው እንዴት እንደሞቱ የገደላቸው ማን የት እንዳለ ትነግረውና የአባታቸው ትጥቅ ሽጉጥ ጠመንጃ ታስረክበዋል። ጨረሻ ላይ ምን ትለዋል? ይሄንን ውሰድ ሲሆን ደም መልስበት ባይሆንም በተውሶ ጠመንጃ አውሬ ከመግደል ተገላገል አለችና መሳሪያውን አስረከበች። 18 ዓመት ሙሉ ደግማ ያስተማረችው የምትወደው ያሳደገችው የምትወደው ታናሽ ወንድሟ
ያን መሳሪያ ስሰጠው ያላችሁ ከቻልክ ደም መልስበት ደም ማመለስ ምን ያህል ዋጋ እንደሚያስከፍል ታውቃለህ። ግን ወንድማም ቢሞት ከክብር የሚበልጥ ነገር አይደለምና ይሄን ደም ማመለስ አለበት የሚል ውሳኔ ላይ ደረሰች ማለት ነው። ስለዚህ እነኚህ ባጭሩ እንግዲህ በዚህ መጽሐፍ ውስጥ የተንጸባረቁ የተለያዩ ገጠመኞች ሁኔታዎች ናቸው። ይህ መጽሐፍ የአንድን አካባቢ ባህል ወግ እንዲሁም የአባባልና ገላል ዘይቤዎች በመጠኑ ያስተዋውቃል። በአንድ ወቅት የአቶ ዮሴፍ መጽሐፍ ሲመረቅ እኔ ከዋሸራው መጣሁ ቋንቋ ከብዶኛ ብዬ ተናግሬ ነው። ይሄም ቋንቋ ከብዶኛ ነው እውነቴ ነው። አንዳንዶቹ ልጥቀስ። ጥሩ አባባሎች አሉ፣ በጣም ደስ የሚሉ አባባሎች። አንዳንድ ጊዜ ከገጠር መተን ወደ ከተማ ስንገባ የገጠር አነጋገር ስንገር አንተ ባላገር አንተ ምናምን የተባሉ ብዙ ችግር የሚደርስ እዚህ መጽሐፍ ላይ እንደወረደ የአካባቢውን ቋንቋ በትክክል አንዳንዶቻችን የከተሜ ንግግር ለመናገር በጣም ስንሯሯት የሰፈራችንን ቋንቋ በሙሉ ግፍ አድርገን ትተነው ማዕከል ላይ ተወላግደን የቀረ ሰዎች አሉ። ስለዚህ ጸሐፊው የአካባቢውን አባባል በትክክል አንጸባርቋል። ዝለ ለምሳሌ አንድን ግለሰብ ውበት ሲያደርግ ዛፍ የራቀው ሀረግ የመሰለ ጠይም አሳ መሳይ ቱንን እናንተ ለምድ ያወለቀ ሱሪ ያጠለቀ ወንድ ልጅ መቀነት ያሰረች ሴት ልጅ በአድ ዘመድ ሳይል የሚያውቀውና የሚያረጋግጠው ነው። ባባ ለኔም የከበዱኝ አንዳንዶች ልቀስ ጨርሳለሁ አልኳል። ለደቃ ኦኬ። ቄድር ተጠምቀው ሱባኤ ገብተው ሲጨርሱ ባልና ሚስቱ አብረው ቆረቡ ይላል። ቄድር ምን እንደሆነ ይልናል ተጥቷል። ምድሩም በግራር በሺነት በካያ ባጋምና በጎሞሮ ዛፎች የተሸፈነ ነው። ሺነት ካያ አይ ቲንክ ካያ መጻፍቱ ስለያለ ምን ማለት እንደሆነ ድኩላ ቡሀር ማለት ሚዳቋ ሰስ ቀበሮ ዝንጀሮ የበላሁት መክለፍት ትልቅ ከመሆኑ የተነሳ ጠግቢያል። መክለፍት ምን ማለት ነው? አቶ ቤ ሱሪያቸውን አውልቀው የዝልኝ በመሆኔ የዝልኝ ምን ማለት ነው? የዓለሙን ሬሳ ለማንሳት እንጨት ቆርጠው ወሰካ ያዘጋጁ ነበር። ወሰካ የፈለገ ባለቀንጃ አሽከሪ ነው ትንሽ እንኳን ስራ መስራት ነበረባቸው የሚልም ለታለ ታቹ እንግዲህ ዘው ሲትርተሩ ስላላችሁ እሳቸው የሚውሉት አዋፋት ባሮጌ ጣሊያ ባህር ላይ ሲንሳፈፍና ልዩ ልዩ ጣዕመ ዜማ ሲያሰሙ በማየትና በመስማት እጽዋትን በማሽተትና ዛፎች ጥላ ስር ባለው ለምለም ጨፌ ላይ ቁጭ ብለው ከዛፍ ዛፍ የሚዘሉትን ጉሬዛና ጦጣ በመመልከት ተፈጥሮን ያደነቁ ወደዚች ቦታ የመራቸው ይህንን ጸጋ የቸራቸውን ፈጣሪ ሲያመሰግኑ ልጆቻቸውን ውሃዋና እና ኢላማ ተኩስ ሲያለማምዱ ውለው በመግባት በቃ ይሄ ነው ስራቸው። ኢላማውን ትንሽ አስቸግራል። ሁለት የቤተ ክርስቲያን ካህናት የዕለት ስራቸውን እያከናወኑ ሳሉ በድንገት ወይዘሮ ፋንታዬ ከባለቤታቸው ጋር በመሆን በመካከላቸው ሲገኙ ሁሉም ተደናቅተው በአንድ ቃል ምን ነው በዚህ ክረምትና ጭቃ በዚህ ላይ የመቤታችን ጾም መፍቻ እለት እናንተን ያህል ሰው እንዴት ከቤቱ ይወጣል? የመቤታችን ጾም መፍቻ ኪዳነ ምሕረት ኦገስት 16 ነው አይደል? ፍልሰታ በዛ ቀን አይቲክ ሁሉም ሰው ቤተክርስቲያን ይላል አይደል? አጣማይለ ዳይለም ጅኒያይ ስለዚህ ቄሶቹ ይሄን ሊሉ አይችልም በመጣ ከማከሩ
ታዲያ ዛሬ ከቀኑ 5 ሰዓት ተኩል ላይ ሰውየው ሲጨረሱባቸው ሴትዮዋም ከክፍላቸው ሾልከው ወደ ውጭ በመውጣት ራሳቸውን በገመድ ሰቅለው አጠፉ። አቶ ቤት አሰሩ። ባለቤታቸው ያው እሳቸው ተከሰው ታሰሩ። አቶ ቤ በበሽታ ሞቱ ወይን ቤት ውስጥ። ባለቤትየዋ የአራት ወር ልጅ ጥለው ነው የመጡት። ሩዘር አለች። ሁለት ልጆቻቸው እዛ ሸፍተዋል። ዋቴበር ይህ ሁሉ እያለ ባሌ ሞተ ራሴን አንቄ እገላለሁ ብለው ራሳቸው ናቸው። ህፃን ልጅ ትጠ ጥሩ ዘርን ትጠ ጭካሪ ትልቅ ፍቅር ጥሩ ዘር በተደራረበባት ተደራራቢ ሀዘን ምክንያት እንደ አካባቢው ባህል ጸጉሯን ቶሎ ቶሎ ሳትላጭ በጎጃም ውስጥ ጸጉሩን መላጨት በጣም የተለመደ ጸጉሯን የምታሳድግ ሴት ወሮበላ እናም የምትባልበት አገር ነው እና በምንም ተአምር ጸጉር መላጨት እዛ አካባቢ የተለመደ ነገር ነው። እዚህ ላይ የቀረበው ትንሽ ተጋኗል የሚል እምነት አለ። እኔ እናትህና አባትህ ልጅ ታላቅ እህትህ እንጂ እናትህ አይደለሁም፣ ግን በመንፈስ የበኩር ልጄ ነህ። ያንተም ሆነ የእኔ ወላጆች የሆኑት ወይዘሮ ፋንታይ ወርቄና አቶ ውቤ መንግስቱ ሲሆኑ አንተ በተወለድክ በአራት ወርህ በአንድ ቀን ህይወታቸው አለፈ። እንግዲህ ታሪኩ ይሄ ነው። ጠበንጃውም ይሄው ብላ በ18 ዓመቱ ሰጠችው። ይሄ እዛ 18 ዓመት ያው ማስኳላ ትምህርት ቤት ሁሉ ይሄ ነበር። አልሰማም ታሪኩን ለማለት በጣም ያስቸግራል። ያን ቀን ለመጀመሪያ ጊዜ ሰምቶ በጣም በቃ ፈዞ ምናምን የሚለው መቀበል እንዲቀር ሳጠቃልለው አቶ ማተቤ ወይም ጸሐፊው በሚያስገርም ሁኔታ በጣም ተያያዥነት አለው። በሚያጓጓ መልኩ ቅድም መገለጻቸው ፍቅር፣ ጥላቻ፣ ወኔ፣ ጀግንነት የመሳሰሉትን ነገሮች ጽናት የሚያንጸባርቅ ከኩዳድ ተነስተው ተመልሰው ኩዳድ ላይ አስደናቂ የሆነ ታሪክ እንዲደመደም አድርገዋል። በጣም በጣም ጥሩ ጽሑፍ ነው። አሁንም ቢሆን በድጋሚ እንኳን ደስ ያለላለሁ። እንደውዚህ ለመቆም ትንሽ ያስቸግራል፣ ግን ያው አዲስ ቤት ሰው ሄዶ ምግብ ተመግቦ እግዚአብሔር ይስጥልን ነው የሚሆነው ነገር ሳይም አክብሮት ስል ጸሐፊውን በጣም በሚገርም ሁኔታ ስለጻፈው እንደሆነ በንግግር ማቅረብ ስለሚቸገር በጽሑፍ እንዳቀርብ ይፈቀድልኝ እንዳነብላችሁ ማለት ነው። እሺ፣ በመጀመሪያ ደራሲው በሐሳብና በጭንቀት በትዝታ ባህር ወደኋላ በተስፋ መነጽር ወደፊት ያፈራረቀ አምሮን በቀላሉ የሚለዋውጠውን የስደትን አስከፊ ገጽታ ተቋቁሞ መጻፍን ያክል ትልቅ ነገር በዚህ መልኩ ደግሶ ለማቅረብ ይችል ዘንድ በመጀመሪያ ፈጣሪውን አጋዥ ትትናን ገንዘብ አድርጎ መነሳቱ ምናልባትም ለዓላማው መሳካት በእጅጉ ጠቅሞታል ብዬ አስባለሁ። ለዚህም ለብዙ ብሩህ አይምሮ ላላቸው ኢትዮጵያውያን አርያ እንደሚሆን አልጠራጠርም። ታላቅ ምስጋናም በእውነቱ በእጅጉ ይገባዋል ብዬ አስባለሁ ይገባዋል። ከሁሉ አስቀድሜ ለዚህ ታላቅ ስኬት በመብቃትህ ደራሲው እና ቤተሰቦች እንኳን ደስ አለህ። ወደ ኩዳድ ስገባ ኩዳድ ከ400 ገጽ በላይ የያዘ በ20 ክፍል የተከፈለ መጽሐፍ ነው። በአንድ ቤተሰብ መነሻነት ማህበራዊ፣ ሃይማኖታዊ፣ ባህላዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮችን እና የኢትዮጵያን መልካ ምድራዊ አቀማመጥን ኤርትራን፣ ሶማሌን በከፊል የዳሰሰች በተለይ ለኩዳድ አካባቢ ታሪካዊ ድርሰት ናት ብዬ አስባለሁ። ከመጽሐፉ የውጭ ሽፋን ጀምሮ ያው የውጭ ሽፋን እንዳያችሁት ማለት ነው እዚህ ጋር ገጠራማዋ ኩዳድን ልምላሜዋንና መልካ ምድራዊ አቀማመጧን የሚያሳይ ስለሆነ ኩዳድን በአይነ ልቦናችን እንድንስላት አድርጎታል። ርዕሱ
የቦታ ስም ስለሆነ የተለየ ስያሜ ስለማያሻው ደራሲው በትክክል ገልጾታል ያስባለው ገልጾታል። ኩዳድ ከመጀመሪያ እስከ ፍጻሜው ልባን ጠልጣይና ከባለ ታሪኮቹ ጋር ከጎጃም ተነስተው ማህላገርን በሽዋ አልፈው ሐረርን በማካለል ሶማሌንና ኤርትራን ጎብኝተው ጎንደርን ተሳልመውና ያባይን ወንዝ ተሻግረው ከባህር ዳር በመቶዎች ኪሎ ሜትር ርቀት ላይ ከምትገኘው ኩዳድ ለመድረስ ካለረፍት በሐሳብ ሰመመን የሚጓዙባት ልዩና ተነባቢ ድርሰት ናት። ኩዳድ ቀልብን ከሚስበው ያጻጻፍ ዘይቤና ትወና ባሻገር ወታደራዊ ሳይንስን ሁለንተናዊ ጥበብን እውነተኛ ፍቅርን የሀገር ታሪክን የህዝብን ያኗኗር ዘዴ በሚገባ የምትዳስስ በመሆኗ እያንዳንዱ ታሪክ ሲፈጸም አብሮ የመኖርን ያክል የድርጅቱ ተሳታፊ የማድረግ ብቃቱ እጅግ የላቀ ነው። ኩዳድ ካንድ ቤተሰብ ተነስታ በርካታ ማህበራዊ ሃይማኖታዊ ባህላዊና ፖለቲካዊ ጉዳዮችን የዳሰሰች አገርና ሰባዊ ማንነትን በመፈተሽ ልብንና አይምሮን አጣምራ ቆራጥና የመፍትሄ ሰው መሆን ለድል እንደሚያበቃ በእጅጉ ትመክራለች። ያው ዶክተር ምናም ዶክተር ሙራን በሰፊው ስለገለጸው እኔ ብዙ ማብራሪያ አልሰጥበትም። ስለ ኩዳድ ገጸ ባህሪያት የተወሰነ መናገር ያስፈልጋልና ስለ ገጸ ባህሪያቶች የተወሰነ ልበል። እንደ ልብ ወለዱ ስፋትና ጥልቀት ገጸ ባህሪያቱ በተለይ መሪና ወይም ዋና ገጸ ባህሪያት የምንላቸው የተላበሱት ብዙ አይደሉም፣ ያልበዙበት ነው። ዋና ወይም መሪ ገጸ ባህሪያት የበዙበት አይደለም። ምንም እንኳን ብዙ ገጸ ባህሪ ብዙ ተዋናኞች ቢኖሩትም ዋና ወይም መሪዎች ብዙ ናቸው ማለት አይቻልም። መሪና ወይም ዋና ገጸ ባህሪያት በብቃት ተወጣውበታል በዛ በመጻፉ ላይ ማለት ነው። በደንብ ከሌ ዝጋ ቢሰራው ወይም ቆምላቸው ገበያው ጥሩ ዘር አድነው ዝጋ እንዲብ ያደርገው እንኳን ምንለው ምንም አይነት ምናልባት ማጋነን ካልሆነ በስተቀር እንደ ዶክተር ሙሉዓለም ምንለው ዝጋ በዚህ በኩል ያሳልፈው እንኳን ብለን አስተያየት ለመስጠት ተቸግረናል። ምክንያቱም በብቃት ስለተወጣውበት ማለት ነው። ከስም እስከ ግብራቸው ለመረዳት አስቸጋሪና ውስብስብ ያልሆነ ማለትም በቀላሉ ማስተዋወስ የሚቻልበት ገጸ ባህሪያቶች ማለት የተሰየሙበት በሌላ መልኩ ከሊቅ እስከ ደቂቅ ማለት ይቻላል። በማህፀን ያለ ጽንስ እስከ 90 ዓመት አዛውን ተሳፍሮበት በዚህ መጽሐፍ አድነው በማህፀን ያለ ታሪኩ የጀመረ እንደገና የወይዘሮ ፋንታ ያቶቢ አማት የ90 ዓመት አዛውንት የድሜ ባለጸጋ ሆነው ይሄ ታሪክ የተፈጸመና ከሊቅ እስከ ደቂቅ ከማህፀን ያለ ህፃን ወይም ጽንስ እስከ 90 ዓመት አዛውንት የተሳተፉበት ወይም የተካተቱበት ነው። እንዲሁም በርካታ ሙያ ያላቸው ግለሰቦች የተካተቱበት ማለትም አርሶ አደር፣ ነጋዴ፣ ወታደር፣ ባለስልጣን፣ ሐኪም ሳይቀር ማለት ነው ሁሉም ተሳትፎበታል። ሹፌር በሌላ መልኩ እዚያው ላይ ከገጸ ባህሪያ ሳልወጣ ጥሩ ዘር የፍቅር እስከ መቃብሯን መሪቷ ነው። ፍቅር እስከ መቃብሩን ሁላችንም እናውቀዋለንና ፍቅር እስከ መቃብሩን ስናነሳ ሰብለ ወንጌል እናነሳለን። ኩዳድን ስናነሳም እንደው ስለ ልቦለድ ስናወራ ሰብለ ወንጌልን ስለምናስታውሳል ጥሩ ዘርም ሰብለ ወንጌልን ተተካለች ብሎ ያው የተለያየ እንትን ስለሚኖር ተተካለች ብሎ መናገር ባይቻልም ግን ይቀራረባሉ ብሎ መናገር ብንናገር ማጋነን አይሆንም። ታሪኩ የየቅል በመሆኑ ከበዛብ ጋር የሚመሳሰል ባይኖርም እና ማነጻጸር ባይቻልም ሶስቱ ወንድማማቾች በተለይ አድነው ገቢያውና ቁምላቸው ወይም ገቢያው ያሁን የመጨረሻው ሻለቃ እንተነ ታምሩና እንዲሁም ደግሞ ቁምላቸው የመጨረሻው የማረክ ሻምበል ደምላሽ ቅሩ በብቃት በመተወናቸው ድርሰቱን ህይወት ዘርተውበታል። ቀኛዝማች ዘለቀ የምንላቸው አንድ ተንኮለኛ አሉ። ምናልባት ተንኮለኛነታቸውና መጥፎነታቸው በእጅጉ ህሊናን ቢያደማም ድርሰቱ ልብ አንጠልጣይና ለአሳዛኝ ድርጅቶች መከሰት ምክንያት ለመሆን ትልቁን ድርሻ ወስደዋል። እንዲሁም የሻቢዋ ሚሽን ፈጻሚዋ ግባበለውም ወይም ፍሬወይንም ቢሆን ሳንጠቅሳት ልናልፍ አንችልም። በተለይ የሄሩት በቀለን ዜማ ስታዜም እንግዲህ ጸሐፊው እንዳስቀመጠው ወይም
ስንኙን እንዳስቀመጠው ገባበለው እንጂ ምናቆመው ከደጅ ባሳር በመከራ ተገይቶ ባማላጅ ይያለች ስታዚም ልክ በድምጽ የምትሰማዋትን ያክል ስሜት ይወስዳቸዋል። በድምጽ የመስማትን ያህል ነው ልብን የሚመስጥ ማለት እና የመሰጠ ነው። ከዚሁ ጋር ተያይዞ ቅድም ዶክተርም እንደጠቀሳት ከድጃንም ሳንጠቅሳት አናልፍ ከገጸ ባህሪያት ጋር ስናነሳ ማለት ነው። በመቀጠል የገጸ ባህሪያትን በዚህ መልኩ ካነሳዋቸው የኩዳድ ያጻጻፍ ስልትም በእጅጉ ለየት ብሎብኛል። ታሪካዊ፣ ምሳሌያዊ እንዲሁም ደግሞ ትረካዊና ስዕላዊ በመሆኑ ማለት ነው። ምናልባት ስዕል ስንል ስዕላዊ ስንል መጽሐፉ ውስጥ ምንም አይነት ስዕል አልተቀመጠም። ነገር ግን በትክክል በስዕል መልክ እንደተቀመጠ ኩዳድንም ሆነ ሶማሌንም ሆነ አካባቢዋን ብቻ ድርጅቱ የተፈጸመበትን አካባቢ በስዕል እያየ ነው፣ በአይነ ልቦናችን እያየ ነው። ስለሆነ በዚህ መልክ ያጻጻፍ ስልቱ በዚህ መልክ ስለሆነ ምናልባት መጽሐፉን የበለጠ እንድንወደውና ተወዳጅ እንዲሆን አድርጎታል ብዬ አስባለሁ። ሌላው በአካባቢው ያነጋገር ዘይቤ መጽሐፉን በራሱ ሌላ የመጽሐፉ ሌላ ውበት ነው ብዬ አስባለሁ። እንዲሁም በስነ ግጥምና ምሳሌያዊ አነጋገር የታጀበ ስለሆነ መጽሐፉን ለማንበብ አሰልቺ እንዳይሆን ብሎም በቀላሉ ተነባቢ እንዲሆን አድርጎታል። በየምዕራፉ በየክፍሉ ስትሄዱ በብዛት ምሳሌያዊ አነጋገሩና እንዲሁም ደግሞ ስነ ግጥሞች ስላሉ መጽሐፉን የበለጠ እንድንወደው የበለጠ እንድናነበው እንዳንሰለች አድርጎታል። ባጭሩ ኩዳድ ቅድም ዶክተርም እንደገለጸው ብዙ ነገሮችን እንማርበታለን ወይም እንድናስተውል አድርጎታል። ለምሳሌ ያክል የዋህነትና ደግነትን በሚገባው ቀንበታል። በተለይ በነ አቶ ውቤ እና በነ ወይዘሮ ፋንታ ያማካኝነት በተግባር የማሳየትን ያክል ታስተምራለች። በተግባር ማስተዋልና የዋህነት ደግነት ምን እንደሆነ በትክክል ከነሱ እንማራለን ወይም እናያለን። ፍቅርና ጥላቻን እንዲሁ ማስተናገድ እንደሚቻል እንደፈለገው ፍቅር ቢኖርም ጥላቻም ሊኖር እንደሚችል፣ ሀዘን ሊኖር እንደሚችል፣ ደስታ ሊኖር እንደሚችል እንደሚፈራረቁ በደንብ ኩዳድ ታስተምረናለች። ፍቅር ማለት በተለይ ደግሞ በሶስት ከፍሎ ነው ያስቀምጠው ጻፍ። እንደው በክፍል ባያስቀምጠውም ግን ከመጽሐፉ ላይ የምንወስደው ሶስት የፍቅር አይነቶች እንዳሉ ቤተሰባዊ ፍቅር፣ ሀገራዊ ፍቅርና ጾታዊም ወይም የግንኙነት ፍቅር እነሱን ሶስቱን በትክክል እንድንማርበት አድርጎታል። እና ምን አይነት መስዋዕትነት ለቤተሰባዊ ፍቅር ምን አይነት መስዋዕትነት መክፈል እንዳለብን እንዲሁም ደግሞ ለሀገራዊ ፍቅርስ ምን አይነት መስዋዕትነት መክፈል እንዳለብን በትክክል ያሳየች መጽሐፍ ናት። ዘመንን እንድንዋጅ አድርጎናል። ይህ መጽሐፍ ኩዳድ በተለይ ሁለቱን ዘመን የአፄ ኃይለ ሥላሴን የመጨረሻውን ዘመንና የደርግን ዘመነ መንግስት በደንብ እንድንፈትሽ አድርጎታል። በሌላ መልኩ የስደትን ህይወት ሳይቀር እንዴት መቋቋም እንዳለብን እንደ ገበያውና እንደቆምላቸው ከተሰደዱ በኋላ ምን አይነት ህይወት እንደገጠማቸው በተለይ እኛ ደግሞ የስደትን አስከፊነት በደንብ ስለምናውቀው ከነርሱ ጋር አብረን እየተሰደድን እየሄድን እንድናነባው አድርጎታልና የስደትን ህይወት በደንብ እንድንፈትሸው አድርጋለች ብዬ አስባለሁ ኩዳድ። እንዲሁም ጀግንነትን፣ ቆራጥነትን፣ አለበገር ባይነትን ከቁምላቸውና ከሻለቃ አንተነህ መማር ይቻላል፣ ተምረናል። ተንኮለኛ ሰው ፍጻሜው የከፋና አወዳደቁ እንደማያምር ደግሞ ያሳያል። አቶ ይቅርታ ቀኛዝማች ዘለቀ በጣም ተንኮለኛ ስለሆነ መጨረሻቸው ላይ መጨረሻቸው ግን አላማ። ስለዚህ ተንኮለኛ ሰው የቱንም ያክል ለጊዜው ስኬታማ ቢሆን ግን ፍጻሜው ሊያምር እንደማይችል በደንብ ኩዳድ ታስተምራለች። በአጠቃላይ ኩዳድ ማህበራዊ፣ ፖለቲካዊ፣ ሃይማኖታዊ ጉዳዮችን ወቅቱና ሰዓቱ በሚጠይቀው እያከናወኑ ሀገራዊ ፍቅርን እና ሰብአዊ ማንነትን በመፈተሽ ልብንና አእምሮን በአንድ ላይ አስተባብሮ ቆራጥና የመፍትሄ ሰው መሆን እንደሚቻል አቅጣጫ ያሳያል። እንዲሁም የመጽሐፉ ፍጻሜ ልታሰብ በማይችል መልኩ ነው ቅድም ዶክተር እንደገለጸው የፈጸየ በምንም ታምር በዚያ መልኩ አልተበቁትም የመጽሐፉን ሳነጥ ማለት ነው።
በዛ መልኩ ያልቃል ብዬ በፍጹም የተወሰነ ቦታ ላይ በጣም ትናደዳላችሁ ልታቋርጡትም ትችላላችሁ ግን እንደምንም አልፋችሁ ማንበብ ስላለባችሁና ድርጅቱ የየት ጋር እንደሚደርስ ለማየት ስለምንጓጓ እንቀጥለውና ግን ባልተጠበቀ መልኩ ያሳልፈዋል ማለት ነው እና በዛ መልኩ ፍጻሜው ያማረ በመሆኑ ምናልባት ምቅ የስነ ጽሑፍ ችሎታ እንዳለው በሚገባ አሳይቶበታል ብዬ አስባለሁ አይተንበታልም ደግሞ ይህን ያክል ስለ እንደው ጠቅላላ እንትን ካል የግል አስተያየትን ምናልባት ለዳግምትም ቢካተቱ ወይም ብናስባቸው ብዬ የማስባቸውን እንግዲህ ገምጋሚ ብላችሁ ከጠራችሁት የራሴን እይታ ላስቀምጥ ዶክተር የተወሰኑትን ተቃቅሶታል እኔም እሱን እየተጋራው ማለት ነው ምንም እንኳን ደራሲው በመግቢያው ገልጾታል በተለይ አካባቢው ቋንቋ እንደተጠቀመ በትክክል ተናግሯል ግን ሌላም ስራ እየሰሩ እንደሆነ በቅርብ ቀን ያቀርቡልን እንደሚችል ተስፋ አደርጋለሁና ለናበረታታቸው ምናልባት ማገዝ በሚችለው ሁሉ ልናገዛቸው ይገባል ያስባለሁ ማተሜ በእውነት ከሁሉም የተሰበሰቡ ጋር በድጋሚ እንኳን ደስ አለ በዚህው አመሰግናለሁ ያም ታሪክ ነው የኢትዮጵያ ታሪክ በተለይም በጃንሆይና በደርግ ዘመን ያነበረ ታሪክ ማለት ነው ስለዚህ አንዳንድ ሰዎች ሚስ አንደርስታንድ ያደርጋሉ ልቦለድ ሲባል ዝም ብሎ ጸሐፊው አንን ጨፍኖ አስቦ ከዛ ሲያጋጥሞ የጻፈው ይመስላል ልቦለድ ቢባልም ዝም ብሎ ተወለደ አይደለም ልብ ላይ እንዲጸነስ ይደረጋል ከዛ እንዲወጣ ይደረጋል ግን መነሻው ምንድነው ጋዷል እና ኩዳድም አሁን ልቦለድ ቢላትም ጸሐፊው ግን ምንድነው ጋዳ ዓለም ወለድ ናች እቺ መጽሐፍ ማለት በውስጥ የተቀመጡት ጭብጦች ከምናየው ከለተለት ህይወታችን የመነጨ ነው ማለት ነው ስለዚህ ነው ታሪክ ቀመስ ነው ይለዋል ማለት ነው አንደኛ በጃንሆይና በመንግስቱ ጊዜ ያለውን ታሪክ በደንብ ስዕላዊ በሆነ መረጃ ይበልጣል ብለዋል ባናችሁ ታይታላችሁ በሳይኮሎጂ ምን ይባላል ይሄ ቪዥዋል የሆነ ሜሞሪ ይሰጣችኋል በቃ ያንከራትታችኋል በኢትዮጵያ የተለያዩ አካባቢዎች ይዟችሁ ይሄዳል ተራራውን ስትወጡ ወንዙን ስትሄዱ ድምፆችን ስትሰሙ ያዋቱ እንደ አይነት ውስጣችሁ ላይ ይስልላችኋል ስለዚህ በዛ ወቅት የነበረውን ታሪክ ያቃምሰናል እንዲሁም ደግሞ መጽሐፉ ላይ በርካታ ገጾች ላይ ስትሄዱ የኢትዮጵያ ታሪክ በጣም አንዳንዴ አከራካሪ አወዛጋቢ ሆኖ ገብተውበታል ለነዛም ከበቂ በላይ ሶርስ አቅርቧል ጻፊ እና የድሮ ኢትዮጵያ ታሪክ ስኬት ትገዛ ነበር ማን ነበር የሚገዛው ወቅቱ የነበረው ትርምስ ምን ይመስላል ያ ሁሉ ተንጸባርቆበታል ስለዚህ ታሪክ ቀመስል ጃንሆይና የመንግስቱን ብቻ አይደለም ወይንም ባቶ ውቤና ወይዘሮ ፋንታይ በተሰብ ላይ የተፈጠመውን ታሪክ አይደለም የኢትዮጵያን አጠቃላይ ታሪክም ተካቶ ታያላችሁ በተለይም ማለት ነው ሁለቱ ጀግና ወንድ ልጆች ገበያውና ቁምላቸው ማለት ነው ወደ ውትድርና ሙያ ሄዱ በዛ ሂደት ስለ ሀገራቸው የተማሩት በጣም የሚገርም ነው ትምህርት ቤት የተማሩት ወታደራዊ ትምህርት ማለት ነው ኢትዮጵያ ማነች እንዴት ተጀመረች አሁን ምን ላይ አለች ወደፊት ምን ወዴት ትሄዳለች ጠላቶቿ ማነች ያንን በዝርዝር ተምሯል መማር አይደለም ሁላችንም ተምረናል በዛ ያለፈ ሃይ ስኩል የጨረሰ የኢትዮጵያን ታሪክ ያቃል ግን የምናውቅበት መጠን ይለያያል እነዚህ ሁለት ወንድማማቾች ከማወቅም አልፎ መጥቀውበታል ተመራምረውበታል ያንን መመራመር ያንን ዕውቀት ምን አርጎታል ፍቅር አርጎታል ያገር ፍቅር ሙሉ ዓለም ያልከው ማለት ነው ስለዚህ እዛ ጋር ይተርካሉ ማለት ነው በጣም ሰፊ ሆነ የኢትዮጵያ ታሪክ በጣም ምገር አንዳንዶቹ ተሰምተው የማይታወቁ ደስ የሚለው ግን ሶርስ አለ በዛ ላይ ማስረጃ ተክሰል ማለት ስለዚህ ታሪክ ቀመስል ከጃንሆይና ከደርግ መንግስት ወጣ ብሎ የቀደመውን ታሪካችንንም ስለሚያሳይ ነው ማለት ነው ስለዚህም ብሎ ታሪክ ቀመሰላ ነው ካልኩሌት አድርጎ ነው የተጠቀመበት እና ከዚህ አኳያ ርዕሰ አመራረት በጣም ተዋጥቷል ማለት ነው ፐርፌክት ነው ሌላው ስትገቡ አሁን ስትዘርቁ እስካሁን ርዕሱ ላይ ነው የቆየው ሌሎቹ ወንድሞቼ ዋናው ጭብጡ ላይ ስለተከሩ እኔ ደግሞ
ያልተተኮረበት ላይ ያተኮረ እንዳልደግም በሚል ማለት ከዛ ስትገቡ መታሰቢያነቷ የሚላል ራስ በመጽሐፍ ሲጻፍ ምንድነው ብዙ ሰው ለሆነ አካል መታሰቢያ ይሁንልኝ ብሎ ይጽፋል። ብዙ ጻፊያን ስታዩ ለቤተሰብ ለእናታቸው ለአባታቸው ለወንድማቸው ለአሳደጋቸው ወይንም በጣም ለሚወዱት ሰው መታሰቢያ ይሁንልኝ ብሎ ይጽፋል። ማለት ጥሩ ነው ወለታን ማስተዋሰም ስለሆነ ማለት ነው። የተወሰኑ ጻፍት ደግሞ ከቤተሰብ ማቀፍ ይወጣል። እህት ቀላል ነገር አይደለም። ስለዚህ መጽሐፍ ስታነቡ የሰውየውን የጻፊውን ለሀገር ያለውን ፍቅር ምን ያህል ቤተሰብ ተኮር ነው አገር ተኮር ነው ዓለም አቀፍ ተኮር ነው ከዛ ማየት ይችላል። ማተቢያው ምንድነው ለልጆች ያለው ይጣላችኋል ማለት አይደለም። ምንድነው ያደረገው ለሚከተሉት አካል ይህ መጽሐፍ መታሰቢያ ይሆናል እና ለኔ ሰውኛል ማለት ነው። አንድ ለቀድሞ የኢትዮጵያ መከላከያ ሰራዊት አባላት የትኛው ላይ ቀረ? በጣም ይገባዋል። እኔ አሁን አሳጥሬ ነው የጠራሁት። እሱ እዚህ ቃል ላይ ለመድረስ ተንደድሮ ነው መስዋዕትነት ክፍሎ ጀግናው ምናምን ምናምን ብሎ የኢትዮጵያ መከላከያ ሰራዊት አለ እና እንደ ቀልድ የተበተነ በአፍሪካ የት ይደርሳል የተባለ ሰራዊት ኦል ኦፍ ሰደን ምንም ሆነ ይቀር እና እነሱንም አስቧል። ለኔ ትልቅ ነገር ነው። ሁለተኛው ከህፃናት ማሳደጊያ አምባዎች በዚህ መንግስት ድንገት ተጠርገው የወጡ ልጆች አሉ። እዛ አምባ ውስጥ የሚገቡ ምንድን ነው እናት አባት የሞቱባቸው በተለይ የወታደር ልጆች ናቸው። እና መንግስት ምንድን ያደረገው አሁን ማለት ነው ታቃላችሁላችሁ ቀራርቦ አስወጥቶ የቱን ያቀረች። ስለዚህ አቶ ማተቤ እነሱን ማረሳል ምን ያህሎቻችን አሁን እናስታውሳለን። ስለዚህ እኔ ይህን በቀላሉ አለ ለእነሱ መታሰቢያ ያደረገ። ሌላው ደግሞ ለነፃነት፣ ለመብት፣ ለእኩልነት፣ ለፍትህ በአንድም በሌላ መልኩ ሲታገሩ ሲጥሩ ተገኝተው ለታሰሩ፣ ለተደበደቡ፣ ለተገደሉ፣ ለተሰደዱ በሙሉ መታሰቢያ ይሆናል። ስለዚህ በዚህ መጽሐፍ የተበደሉትን ሁሉ እያየሁ አንብቤያለሁ አልዋሽም። ሌላው ደግሞ የመጨረሻው አምባገነኑ ስርዓት ያሆኑን ማለት ነው በኃይል ለማስወገድ ነፍጥ አንስተው በመፋለም ለወደቁና እየወደቁ ላሉ ጀግኖች ትውልድ በእነሱ ክብር። ስለዚህ መጽሐፉን እንዳለ እነዚህ ገፋፍተውኛል አልዋሽም ማለት ነው። እነዚህ የማተቤ ማንነት እንዳየው አድርጎ በእርግጥ እንተዋወቃለን ግን ይህን ያህል የጠለቀ አላውቅም ነበር ማለት ነው። እነዚህ ገፋፉኝ ማንበብ ጀመርኩኝ ማግኘት ያለብኝን አገኘሁ እና እንደው ፈጠን ያለ ግንዛቤ ለመስጠት በሀያ ክፍሎች ተከፋፍሏል። ምዕራፍ ምናምን አላለም ክፍል አንድ ክፍል ሁለት እያለ እስከ ክፍል ሀያ ድረስ ሄዷል መጽሐፉ። ደስ የሚለው ለማንበብ አትቸገሩ። ሌሎች መጽሐፎች በጣም ትንገላታላችሁ። የአማርኛ መጽሐፍ ምንድን ነው አንደኛ ቃላት አጠቃቀማቸው ስለከበደ ሳይሆን የአናቀጽ ማለትም ያንቀጽ አደረጃጀታቸው ከዛ የሐሳብ ፍሎ በጣም ያንገላታቸዋል ያንዳንድ ሰዎች መጽሐፍ። ይሄኛው ግን በጣም አጫጭር ናቸው አንቀጾቹ እና ለማንበብ አንድ ክላስ ያለ ረጅም አንቀጽ ከሆነ የፈለገው ወርቃማ ቢሆን አትቀጥሉበት። ሁለት ፔጅ እንዳነበባችሁ ማዛጋት ይመጣል በቅጥላችሁ ትሄዳል። ይሄኛው ግን ልክ ሳታስቡት አንዱ አንቀጽ ያልቃል ከዛ እሱ ሲያልቅ ይጣራል የሚቀጥለው የግድ ማንበብ አለበት እና በዚህ መልክ መደራጀቱ ትልቁ ኳሊቲ ነው። ሌላው እንደው ሲምፕል የሚመስል ነገር አለ መጽሐፉን አሁን እዩት ፊደላቱ ትልልቅ ናቸው። የሌሎች መጽሐፍ አንዳንዴ ማይክሮስኮፕ የሚያስፈልጋቸው ይመስላል በጣም ትንንሽ ናቸው አይማርኩም ለንባብ። ይሄኛው ከፍ ያለ ነው ኢንደንቴሽኑም ከግራም ከቀኝም ገባ ያለ ነው። ስለዚህ ብዙ ማርጂን አለ ከሁለቱም ሳይድ ከላይም ከታች ያ ምንድነው ለአይን ይስባል። አያችሁ ጽፈት መጽሐፍ ዝም ብሎ አይደለም ውበት አለው ቴክኒክ አለው ሰው እንዴት መያዝ እንደሚችል ሳይንስ ነው ራሱ። ስለዚህ ይሄ መጽሐፍ ሁለቱንም ያሟላ ነው። ቀዳሚ ክፍሎች ለተከታዮቹ ጽኑ መሰረት ናቸው።
ስለዚህ ክፍል 1 ነው ያላነበበ ክፍል 2 ትርጉም የለው ክፍል 20 ለማንበብ ክፍል 19 መሰረታዊ ስለዚህ ከዚህ መጽሐፍ አንዲትን አንቀጽ ብቻዋን አንብባችሁ ትርጉም አታገኙ እንደዚህ የተፈሰረ የተቆላለፈ እንደ ሰንሰለት ማለት የተያዘ ነው እና ይሄ በጣም በጣም ሊበረታታ የሚገባው ለብዙ መጽሐፍቶቻችን ይቆራረጣል ቻፕተር 1 ጥሩ ሄድ ሄድና ሁለት ሲጀመር ሌላ ዓለም ነው ከዛ ምን ለማለት ይሄ ጻፊ አንድ ላይ እንዲህ ብሎ ነበር ይሄ እንዴት ላገናኝ ለአንባቢ የቤት ስራ የሚሰጠው ይሄኛው ግን ምንድነው ስሙዝ ነው ታሪኩ በክፍል 1 ላይ ይሰደራል ያቆማል ነገር ግን ሁለት ሲጀመር አንድ ካበቃበት ነው እና ስታዩት ባይነ ህደናችሁ መስመር ይዘዋል 20 ክፍሎች ነው እና ይሄ ልዩ ውበት ነው ወደፊትም እየጻፍክ እንደሆነ በዛ ያጋጣሚ ተነግሮናል አጥማተሬ ይሄንን ኳሊቲን ተምርበት በትናንት ታሪካችን የዛሬ ተግዳሮቶቻችን ታይተዋል በመጽሐፉ ሁለቱ ታሪኮች በደንብ አቅርበውታል አልሄድበት የአንድ ቤተሰብ ታሪክ ቢመስልም ኢትዮጵያ ነው የተወከለው በተለይም ገጠሪቷ ኢትዮጵያ በተለይም በደርግና በጃንሆይ ጊዜ የነበረው ኢትዮጵያዊ የገጠር አኗኗር ማለት ነው። ስለዚህ እንደ ያቶ ውቤ አቶ ፋንታ የቤተሰብ ወይንም ታሪክ ብለን ሳይሆን የኢትዮጵያ ታሪክ ነው። ፒውርሊ ሪፕሬዘንታቲቭ ነው ያ ታሪክ ማለት ነው። ፒውርሊ ሪፕሬዘንታቲቭ ነው። ክፋት፣ ደግነት፣ ሐሰት፣ እውነት መድረሻቸው ምን እንደሆነ አሳይቶናል። አንደግመውም ወንድሞች ብሎታል። አጠቃላይ ሲታይ መጽሐፉ ጥሩ የቴክኒክና የአርትዖት ስራዎች አሉ። ግን አንዳንድ ቦታው የታይፖ ስህተት አለ ይበልጣል ብሎ ተባለ። እና ፈረንጆች ምን ይላሉ? ኖሮዝ ይዘውት ተወል። ጽገረዳ ስህተት በጣም የሚያምር አባባል ነው። እና ከዛም አቋያ ፍቅር ይገልጻል። ፍቅርን ይገልጻል። ወይም ራስ ፍቅር ነው እስከምባል የደረሰ አባባል ነው። ግን ምን አለው? አተኩራችሁ ይዩት። ቀዳዳዎች አሉ ለጣጣም። ስለዚህ ፐርፌክት የሆነ ነገር የለም። እርግጠኛ ነኝ 10 አመት ብታሳልፍበት በኤዲቲንግ ፐርፌክት አይሆንም። ያለ ነው ግን ለማንበብ የሚያስቸግር የአርትዖት ስራ አልታየም ለኔ በኩል። ቃላትን ሀረጋትን በተመለከተ በጣም ደስ በሚል ሁለታችሁ ማቀረባችሁታል ብዙ አልደጋግመው። ግን ጸሐፊ ተናግሯል ይሄን ገጽ መጨረሻው ክፍል ቢቆይ የሰውዬ ቴክኒካሊ ሂዝ ዴድ በሜዲካል ምንድን ነው ይባላል። አንድ ሰው ገመዳችን በጠና ታሞ ሆስፒታል ይገባል። እኛ አልሞተም ነው ምንል፣ ምክንያቱም ወስዳችሁ ቀበረው አልተባለ። ግን ሐኪሞች ምን ይላሉ? ስትረስ ሂዝ ቴክኒካሊ ዴድ ሞቷል። ግን ሞቷል ውሰዱ አላሉ ኦፊሻል። የሆነ ፕሮሰስ ማለቅ ስላለበት ነው። ሻለቃም በዛ መልክ ነው ነው ቴክኒካሊ ዴድ፣ ግን ፊዚዮሎጂካሊ ሲንቀሳቀስ የነበረ ሰው። የሚያሳዝነው ግን ይሄ ሰውዬ ከመንግስት ባለስልጣናት ጋር የሚያደርገው ግንኙነት ሌባ አድም ነው። ትርጉሙን ያማተብ ይነግራችኋል ከፈለጋችሁ። ፖዚሽኑን ማሳደግ ይፈልጋል። ያንን ማሳደግ የሚፈልገው ደግሞ ራሱ የተሻለ ጥሩ ስራ ሰርቶ ለህብረተሰቡ ወይንም ለመንግስት የተሻለ ስራ ሰርቶ ሳይሆን ያሰቡኛል ብሎ የሚያስባቸው ባለስልጣናት የስራ ባደረቦችን ቁልቁል በመጠረቅ በውሸት ማለት ነው። ስለዚህ እነሱ ከስራ ቦታቸው ተፈናቅለው ሌላ ቦታ እንዲመደቡ አድርጓል በተደጋጋሚ ማለት ነው። ከዛ ያጭካ ነው እያደገ እያደገ መጥቶ የእህቱን ባለቤት አሳልፎ እስከ መስጠት ደርሷል። የሚገርማችሁ አቶ ውቤን ማንም የሚነካው የለም። ጀግና ማለት ጀግና ነው፣ ይፈራል፣ ይከበራል። ባለጸጋም ነው፣ በጣምም ሩህሩህ ነው። አንዳንድ ሰው እንደዛ አጋጥሟቸው ጀግናም ነው ከናኩት አፈር ደቤ ነው የሚያበለስ። በሰውነቱ ከቀረባችሁት ደግሞ የመጨረሻ እርግም ነው የዋህ። እንደዚሁ በጥሩ ከቀረባችሁት እናት ይሆናል። በወጣችሁ በገባችሁ ቁጥር የሚረዳችሁ የሚያበላችሁ አቶ ውቤ እንደዛ አይነት ሰው ናቸው። እና ምንድነው መንግስት ይፈልጋል ማለት እሳቸው እንዲያዙ ሰው ገለዋል በሚል የውሸት ነው። የገደሉት ግን አቶ ውቤ ሌቦችን ነው። እና ከሞቱት ውስጥም መንግስት ራሱን የሚፈልጋቸው ሽፍቶች ነበሩ። እነዛን የገደሉ ሲሰርቁ ቅድም ሙላ ነው የመሰሩ። ስለዚህ ምንድን ነው አቶ ውቤን መያዝ የሚችል ጀግና ጠፋ።
ይፈራሉ ይከበራሉ የሆነው ሰው ስለሆነ ስለዚህ ማንንም አሳልፎ ለመስጠት ፈቃደኛ አይደለም ግን ማን ተገኘ ቀኛ አዝማች ፈለቀ ማለት ፈለቀ ምን አለ ለአውራጃ አስተዳዳሪ ሄዶ አቶ ወገን እኔ በሆነ ዘዴ ጀመር አመጣና ሰጥቷታል እንደዛ ሲል ተመልከቱ ለፍትሃዊ አሰራር ለህግ ተቆርቆረ ወይንም የአካባቢ ማህበረሰብ አቶ ወቤ ረብሽዋል በጥጥዋል በሚል አለ አንድና አንድ ነው ሐሳቡ እሳቸውን ካሲያስኩ መንግስት ሹመት ይሰጠኛል ባሰት ስለዚህ አራጃ አስተዳዳሪው ስንት ጀግና ሞክረተውን አንተ በምን አክም ነው ትይዛለው እሱን ለኔ ተውልኝ አመጣለሁ አለ ተነጋገሩ እንደለመደው በዛ ቤት ሊስተናገድ ሄደ ማለት አስቀድሞ ለህቱ ነገራት ዛሬ በቤታቸው አልፋለሁ እንደተለመደው ምሳዬን እበላለሁ ያው ተዘጋጅ እሷ እንደሌላው ቀን የምታስተናግድ መስላ ያን ለሌለት ኃይል ተደራርቦ ተደገሰ ሰውየው መጣ አቶ ወገን ነበሩ ገቡ እዛ ቤት ቁጭ ብሏል አቶ ወያ ተገኘ ተቀመጠ ቀየሩ ድንገት ዘሉ ያዛቸው ነው ተጠመጠመባቸው ጥሩ አገላለጽ መጠምጠም ማለት ምንም እንዳትላወጡ ማያዝ ማለት ስለዚህ ተጠመጠመባቸው አቶ ወገን ቶሎ ብሎ አሽከሮቹ የዚህ ቀኝ አዝማቹ መጡና ያቶ ወገን ተከታተሉ እንደ ድራማ ነው ሴትዮዋ እህቱ ማለት ነው ያሳየ ማመን ሁሉ እስኪያቅታት አይኗን አስጣጥ ያለ መጨረሻ ላይ ራሷን ስትገዛ መጠየቅና ለማስፈታት ጥረት ስታደርግ በዛ መልክ ነው ተመልከቱ ሊያበላው ሽር ጉድ ይያለ ይያሉ አቶ ወገን እሱ ግን ተንኮሉን ዘይቶ በዛ መልክ ያዛቸው ስንት ጀግና ያያዛቸውን ሰመድ ታማኝ መስሎ ገብቶ ያዛቸው እና ይሄ ብዙ ኢንተረስቲንግ ነገሮች አሉ። ከዛ ይዞ ሄደ የደረሰው እናንተ አንዱ በዛ ላይ ብዙ ነገር ያለው በዘመናችንም እንደሃይነት ሰዎች አሉ። ያገር ዲሞክራቲክ አሰራር አስጨንቋቸው ሳይሆን ወይንም አሁን ያለው ፍርአት ሪሊ ህዝብ ማድ መሆኑን አምነው ሳይሆን ወይንም ደግሞ ተራው ህዝብ መጠቀም አለበት መሻሻል አለበት ብለው ሳይሆን ውስጣቸውን ሌላ ተኩል አድርገው የሚንቀሳቀሱ ይኖራሉ አሉ ነው። ስለዚህ ቅድም ያልኩት ምንድነው በታሪካችን አሁን እየተደረገውንም የሚያሳይ መነጽም ያልኩትም ደዚህ ነው። ስለዚህ አሁን ተንኮለኞችም አሉ ሁሉም እያልኩ አይደለም አንዳንድ ፖለቲከኞች አንዳንድ ሰዎች እንደዚህ ከለስቷቸው በግናቸው የበጸጉር ለብሰዋል እናንተ በግናቸው አይዋጉም ቀንገላቸው የዋናቸው ሮጣ ያመጡን ብላችሁ ስትጠጉ አት ሰም ፖይንት ሰው መለል ለሌለ ሲያውቁ ዘለው ያልቋቸዋል። ያኔ አይናችሁ ስትገልጡ ምንድናቸው ተኩላዎች ናቸው ቀበሮች ናቸው። እና አንድ የሚያስተምረን ይሄን ነው እንድንጠነቀቅም ማለት ነው በምናደርገው በማንኛውም ለሀገር በምንሰራው ስራ ቀኝ አዝማች ዘለቀ ነው ሰዎች ይኖራሉ እነሱ ካሉ ደግሞ ምን ፈልገው ለውጥ በጎለውጥ ሊመጣ ይችላል። ስለዚህ ይህ ሰው የክፋት ሁሉ መገለጫ ነው ያልኩትም ከዛ አቋያ ነው። በጣም መከራ በመድረሱ አንዳንዴ ትረካላችሁ መጨረሻ ላይ ከእጁ ያገኘው ማለት ነው። እና በተለምዶም አይተነዋል ማለት በአጭርነታችንም ቢሆን ሁላችንም በገጠመኛችን አይተናል ክፉ የሰራ ሰው ትንሽ ይቆያል እንደውም አንዳንዴ ያብባል እየሰፋ እንደወርካ እየተመቸው ስልጣን እየዘሄዳል እና ያኔ ትጠራጠራላችሁ ውሸት እንዴ ያበለጽጋል ማለት ነው የእውነት አምላክ የለም ማለት ነው እስክትሉ ድረስ ግን ሊሚታል አት ሰም ፖይንት ያዋርካ ምን ሆኖ ይገኛል ደርቆና ቆሽሽ ይገኛል። ኤግዛክትሊ ይሄ እዚህ ሰው ላይ የደረሰው ተመሳሳይ ነው እና ከዛም የምንማረው ነገር አለ እያጠቃለልኩ ነው። ስለዚህ ከዚህ አኳያ እንዲሁ ዝም ብለን እናስማችን ረግመን ወይንም አተወገና መስግነን ማለፍ ብቻ ሳይሆን እንድንጠይቅ ማለት ሪሊ አሁን ያለንበት ዘመን ምን አይነት ነው አተወገን የሚመስሉ ስንት ሰዎች አሉ ወይዘሮ ፋንታን የሚመስሉ ስንት ሰዎች አሉ ዳንሳሩ ደግሞ ይሄን ሰውዬ ቀኝ አዝማችን የሚመስሉ ስንት ሰዎች አሉ። በሌላው አንፃር ደግሞ ኦኬ አተወገ በግፍ ታስረው በተስቦ በሽታም እስር ቤት ሞቱ በጣም ያሳዝናል። አሁን እስቲ ይሉም እንዳተወገ ድንገት
ባልሰሩት ወንጀል ወይንም ወንጀል ሳይኖር ታስረው በበሽታ ሞት የተባሉ ያሉ ማታ እና ምንድነው ያንን ግፍ መሸከም ያቃታቸው ሙላለም በጥሩ ሁኔታ አቀርበዋል። ገበያውና ቁምላቸው ወንድ ልጆች ማለት ወንድማማቾች ያቶ ወቤና ዘርፋንታ ልጆች ናቸው። ለቤተሰባቸው ላይ የደረሰውን ግፍ ተመልከቱ። እነሱ 20 አመት እንኳን አልሞላቸው በአስራዎች ያሉ ነበር። ይሄ መከራ ሲደርስ ማለት ነው አንቀበልም ብለው ጭቆናን አንቀበልም ግፍን አንቀበልም ህፃናት ብንሆንም ተኩስ በደንብ ባንለማመድም ሸፍተንም ወዴት እንደምንሆን እንደማናደር ግልጽ ያለ መረጃ ባይኖረንም ግፍን ግን አንቀበልም ብለው ሸፈቱ። ስለዚህ የሚገባቸውን ጥቃት በዛ በቀኝ አዝማቹ ቤተሰብ ላይ እያደረሱ እስከመጨረሻው ታግለው ያን ብቻ አይደለም ትምርታቸውን አሻሽለው ተሰደው ወታደርነት ሄደው ተምረው በደም ትምርትም ሲባል ቀደም እንዳልኳችሁ የመብላት የመለወጥ ትምርት ተምረው ሀገራቸውን በተሻለ ሁኔታ አገልግለዋል። ከነሱ ምን ማረን ጭቆና አንዳንዴ ልክ እንደዚህ እንደግምቡ ኮንክሪት ሆኖ ይታያል። እኛ አቅም ደግሞ በጣም ትንሽ እንደ ሀረግ ለፍስፍስ ብሎ ሊታየው ይችላል። ግን ዋናው ነጥብ ምንድነው እጃሉ መስጠት ነው። ስለዚህ ለጊዜው የከበደን የማይለወጥ ካለ ይለወጣል። ከነዚህ ልጆች እንማራለን። ወደ መጨረሻ አስተያየት ሲሄድ ጥቃቅን ሰዋሰው ችግሮች የቃላት ግድፈት ወይም እሱን ብየዋለሁ። አንዳንዴ ስቃይ አራዛሚ ነህ ጸሐፊው በጣም የቀኝ አዝማችን በተለይ በጣም ጨክነህበታል። ግን ጥሩ ማለት ትርጉሙ የሚገባ እንደዛ ሲሆን ከዛ ከአቶ ውቤ የተሰለ ከደረሰው በጣም በሚዘገንን መልኩ ዋጋውን ከፍለዋል። ጥሩ ነትሆን ጥሩ ዘር ማለት ነው የአቶ ውቤና የፋንታ ያለች በእውነቱ በጣም ነው የተሰቃየችው። አድነውን ከማሳደግ ፍቅር ለቤተሰቡና ለሀገሩ እንዲኖረው ከማድረግ ከዛም መጨረሻ ዓላማው እንዲመጣ ከማድረግ አኳያ ብዙ ሰርታለች። ግን ብዙ መከራ ተቀብላለች። ሰው ሌላው መጨረሻ ላይ የማላነሳው ነገር የታሪኩ አፈጻጸም ይሄ መጨረሻ ያለው ነው። አፈጻጸሙ ላይ በሁለታችሁን አልስማማ ተቺዎች ማለት ምንድነው ሁለቱ አድንቀዋል እንዴት እንዳለቀ ታሪኩ ምንድነው ሲያልቅ ግን ችግሩ በነግራችሁ መጻፍ ላጣሁ። ስለዚህ በደፈናው ላይ አጨራረሱ አልገልጸም። በዚህ ምንድነው የፍ ልቦለድ ነው ግን ልቦለድ ቢኖርም የተነሳበት ታሪክ ነው የተነሳበት ሪሊ የኢትዮጵያ የለጠት የገጠር ህይወት ነው። ስለዚህ መጨረሻው ላይ አንባቢው መጠቃለል ያለበት በምን መልክ ነው ስትሉ እዛ ጋር ትታገላላችሁ። ከዛ ላይ ጨርሼ መጽሐፉን አትሜ አስቀምጬ በጣም አሰውኩ ማለት ነው። በዚህ መልክ ማለቅ ነበረበት። ኦኬ ለግል በጊዜው ደስ ይላል። ምክንያቱም የተበደሉ በሙሉ ያገኛቸውን ስታዩ ይስማቸዋል በጥሩ መልኩ ማለት ነው። በመጥፎ ተንቀሳቀሱትም የፈለጉትን እንዳገኙ ከዛ አኳያ ፍትህ ያላችሁ ፍትህ ያላችሁ ግን ሪሊ አሁን ቀደም ሙላለም ግነት ያልከው ላይ ልመጣለ። ግነት በተወሰነ መልኩ ያለው ማለት እንዴት እንዳሰርከው ማለት ነው። ኦኬ አንድ ነገር ሲታሰር ለምሳሌ ምን ልበላችሁ ትልቅ 5 ኪሎ የሚይዝ ከረጢት ሩዝ የሚይዝ ከረጢት አስቡ ከፈታችሁትና ለዛሬ የሚበቃ ሩዝ ሰራችሁ ወይንም አስገባችሁ ከዛ ማሰር አለባችሁ እንደገና ለሚቀጥለው እንዲቆይ ማለት እንዳይፈስ። ስታስሩ ግን እንዴት ነው የምታስሩት ነው? ኦፍ ኮርስ አንዳንዱ ዚፕ ካለው ይቀላል። ዚፕ ከሌለው ምንድነው የምታደርጉ? መፍሰስ እንዳይችል እርግጠኛ የምትሆኑበት እስክትደርሱ ድረስ ታጠብቁታላችሁ። ከዛ በላይ ከተጠበቀ ግን ምንድነው የሚሆነው? ስራ ነው የሚሆነው ለነክስ ላይ እንደማይፈስ እኮ ታውቃለህ አጥብቀህዋል። ግን ከዛ በላይ መሄድ ምን አስፈልገ ማተብ በቦታ ተብራ በዛ መልክ እኔ እሞግታለሁ ማለት ነው። አጨራረሱ በጣም አይዲያ ነው እና ኦኬ እውነትም ልቦለድ ነው ሊል ይችላል አንባቢ ማለት ነው።
ነገር ግን አት ሰም ፖይንት ላይ ዲሳፖይንት ማድረግ ነበር አንባቢዎችን ማለት ነው። ሰምበዲ ከዛ መጨረሻው ላይ ከሆነ ኩዳር ላይ ከሆነ ፍራፍ መገለል ነበርበት ሰላያ ልትሆን ትችላለች ወይንም ሰምበዲ ያ ቢጎል ነው ይቀርባል ለትክለኛው ሁኔታው ማለት ነው። ግን አሁን ምንም የጎደለ ነገር መጨረሻ ላይ ሁሉም ሄዶ አልጋባልጋ ተፋጠጡ ማለት ነው። ኤኒዌይ ሳጠቃልለው የተወሰኑ የአማርኛ መጽሐፍትን አንብቤያለሁ ቅርብ ጊዜ የታተሙትን ማለት ነው። አንዳንዶች በጣም ያበሳጫቸዋል። የፔጅ ስህተት አለ፣ ኢንደንቴሽን በጣም ያበሳጫቸዋል፣ የቃላት ክድፈት አለ፣ እንደ አይነት እንግልት አለ። በዚህ መጽሐፍ ላይ ግን አላውቅም እና ወጥ የሆነ ሀሳብ ነው ያለው። አንዳንዶች ልቦለድ ቢሆኑ ይጋጫሉ ስለሚረሱት፣ ምክንያቱም ገጸ ባህሪያት በበዙ ቁጥር ምን አለ የሰው ልጅ የማስታወስ ችሎታም ይቀንሳል እና ቻፕተሮች ክፍሎች ከበዙ ሊጋጭ ይችላል። በዚህ ላይ ግን አላየሁም እና ወጥ ሰንሰለት ያለው ታሪክ ነው። እንድታነቡ ተጋብዛችኋለሁ። ግን ማተቤን በዚህ አጋጣሚ እንጠይቅህ እንዳይመጣ ለአንድ ጥያቄ አለኝ። ኦኬ፣ ከመጽሐፍ ውስጥ በርካታ ቁም ነገሮች አግኝተናል። በግልህ አሁን እንደ ጸሐፊ ሳይሆን ማተቤ እንደ ልጆች አባት ማለት ነው፣ መጽሐፍ ውስጥ ካለው ታሪክ ምን ያህል የግል ህይወትህን ይመለከታል? ያለመመለስ መብት አለኝ። ሀገራችንን ጥሩም ገጽታውን አንዳንድም ደግሞ አሁን በአሁን ቦታ ሆነን በዛ ቦታ ሆነን ሳይሆን በአሁን ቦታ ሆነን ስናይ እንዲህ እንኳን ባይሆን የምንለው ይሄ ለምሳሌ ደመመለስ የሚባለው ነገር ምናምን ለምን የምንለው ነገር አለ እና ሪሊ ኢትዮጵያ ምን ትመስል ነበር እንደው ከ50 አመት በፊት ከ40 አመት በፊት ምን ትመስል ነበር የሚለው ነገር ሁሉ ቁልጭ አድርጎ ያሳየን ነው። እና በእውነቱ አቶ ማተቤ የሰጠህን ስጦታ ከምንም የላቀ ነው እና ይሄንን ህብረተሰብ በመወከል የኖርዌይን ህብረተሰብ በመወከል አንድ ስጦታ ልናበረክትልህ አስበናል እና ስጦታውን በአዲስ አበባ ዩኒቨርሲቲ ሰዎች ቴስት ሰርተው ደክመው ምን ብለው ግራጁዌት ሲያደርጉ ከተከበረ ሰው ስጦታ ይሰጣቸዋል እና ይሄንን የክብር ነገር መስጠት ስለበቃኝ እግዚአብሔርን አመሰግናለሁ። ኦታውን ብትከፍትልና ይሄ እንግዲህ ለዚህ ድጋፍ የሚሆን እቃ ነው። አዎ ያያችሁት ነገር ነው። በዛ ሁሉ ነገር ድምጽ ለሌላቸው ድምጽ ሆኖ የኖረ ሰው ነው። ስለዚህ ጮኸቴን ስሙልኝ የኢትዮጵያ ህዝብ እንዲህ ነው።
ነው ይያለ ሚጮህ የነበረ ሰው ነው እና ይሄ አውቶማቲክ ይወክራል ብለን ነው እነሱ እየመጣ ሌላ ይሄን ትልም ብለን አይደለም እንሰጠው ይሄ ይሄ ህብረተሰብ ሁሉ ይወከረበት ስለሆነ ተባካችሁን ሁላችሁን እዚህ ላይ ፊርማችሁን እንድታስቀምጡ እንፈልጋለን እና ይሄ እዚህ ጋር ይቀመጣል ላቶ ማርከቤ በክብር የተሰጠ ስጦታ ነው ሁላችሁም ከዳር ፊርማ እንድታደርጉበት እንፈልጋለን እንግዲህ ይሄ ማለት የቀው ፍሬም ነው ዘም ያለ ሰዋታችሁ አሰጋራለሁ እንግዲህ ባጋጣሚ እዚህ ግብራኤል የሚያዘጋጅ ኮሚቴው ሰብሳቢ አንድማችን አቶ ወርቁ ነው የነበረው ወርቁ ባጋጣሚ ባስቸኳይ ስራ ምክንያት በሳ